يا زارين قداشن ليلنا مسفن تمزلق ايش تاكلش تمزلق يالك يا دقل جلل يلا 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 عباس راهو مندن دا بقام دنيا نو ها او جراش دنيا او عدل سلام بيلي شي دنيا سراو مندن نو ወንጀለኛ ሰዎች ማሰር ወንጀለኛ ሰዎች ማለት ምን ያረጉ ናቸው? ልክ እንደ ሌባ ቦርሳ ሰረቀ ማለት ምን ነው ተሰርቀሽ ታቂያለሽ እንዴ? አይ ግን አባቴ ስልኩ ተሰርቆበት ያቀረ እኔ ነኝ አርገኘታ ያስከቀልኝ ማለት ከዳኛ ላይ ሞባይል ተሰርቃለ ብራዘር አረ የታየን እንዴ ፋይሉ ስትገባ ምን ብለ ይሆን ፎቶአቸውን ስታዩ ያው ፈጣሪ ፍርዱን ያቀልልልን እንደምንለው ያንተ ደግሞ ከፋ በመድርም በሰማይ አቤት ወንጀል ማለት ምን ማለት ነው ጥፋት ማለት ነው ይሄ ዳኛ ልጅ እሳት አንድ መሪ ህዝቦቹን መለወጥ ከፈለገ መጀመሪያ ምንድነው ማድረግ ያለበት? እዚያ እሱ ሀገር ያሉትን ህዝቦች ሌላ ሀገር ወስቶ ከዛ እዛ ሀገር ያሉትን ደግሞ እዛ ሀገር ማምጣት። ትምርት ቤት ያው ምግብ ይዘሽ ነው የምትሄጂው? አዎ። ማን ነው ምግብ የሚቋጠርልሽ? እህቴ። ስንት አመት ይሆናታል? አመቷን አላነገረችኝም። እድሜዋንስ? ስሟን ብቻ ነው የማውቀው። እህትሽ ኢማጂን እሺ ምን ነው ተቋጠረልሽ ለምሳሌ አንዳንድ ዳቦ በቸኮሌት አንዳንድ ደግሞ ዳቦ በማርማላት ፓስታ ሽሮ ምስር ወጥ ምናምን ወይራ ታገኛ እንጂ ልጅ ዳቦ በቸኮሌት በልተሽ በዛው ሽሮ ትበያለሽ ምሳ አይደለም ሽሮ ጣፍ ላይ ነው የሚበላው እና ጣፋጭ ነገር ደግሞ ምሳሌ ነው የሚበላው ነው ዋናው ነገር ጣፋጭ ነገር ምሳሌ መብላት ነው ዋናው ነገር ጣፋጭ ነገር እዛ ጋር የምታያቸው ሰዎች አሁን ፍለፊት ላይ ዶክተር በዶክተር ነው ቤቱ እኔም እኮ ዶክተር ነው የምፈልገው ዋስማን ይገርም ነው ዛሬ ነው እሺ ዶክተር ማረግሽ ለጅት ያለ ቦታ ይዤ ሄዳል እሺ ፕሮግራማችን መጨረሻ ላይ ሚገርም ቦታ ወስድሻለሁ ዛሬውኑ ነው ዶክተር የምትሆኚ እሺ ነጊ እሺ ከኮሜዲያን እሸቱ ጋር ምሳሌ መብላት የሚፈልግ ሰው ማን ነው ከአዲስ አበባ ወጣ ብሎ ጥሩ ቦታ ካንድ ቀን በላይ አብሮ መዝናናት የሚፈልግስ ማን ነው ሀመር በሚገኘው ፓራዳይዝ ሎጅ ሁለት ቀን ጊዜ ማሳለፍ ይቻላል ይህ ማረግ የሚቻለው እንዴት ነው 500 ሰው ቀድሞ ሰብስክራይብ ያስደረገው አጫጭር ቪዲዮዎች በመቅረጽ ለኛ መጥቶ ያሳየናል ማለት ነው yes yes ማን ነው የሚከፍለው ነው ምንም እንዳታስቡ ሙሉ በዶንኪ ቲዩብ ነው የሚሸፈነው አይደለ ትምርት ቤት ይሆን አላፊነት አለሽ አይደል አለኝ ምንድነው አላፊነት አለቀነት አለቀነት እንዴት ተመረጥሽ ምርጫው ፍትሃዊ ነበር አው አላጭ በረበርሽ አው ስንት ተማሪ ነው የመረጠሽ 10 አጠቃላይ ክፍሉ ስንት ናችሁ 31 አንቺ ደግሞ ምርጫው ፍትሃዊ ነው አላልሽም እንዴ 21 ያልመረጡሽን ማለት ከመረጡሽ እኩል ነው የምታያቸው ከመረጥኩኝ ጋር አልቀላቀላቸው አቀላቀያቸው ማለት ነው አዎ ከዛ ምንድን ነው የምታረጋቸው ለምንድን ነው እኔ ያልመረጣችሁኝ ብዬ አባቴ አለቃ ነው ብዬ አስፈራራቸው ያልመረጠሽም ሰው ቢሆን ማለት ነው ካረበሸ አታስቀጩ ካረበሸ አላስቀጣውም እኔ ደግሞ ካልመረጠ አስቀጣውለሁ እና ይሄ ጥሩ ነው ግን አሁን አንቺ ስታስቢው እግዚአብሔር ይወደዋል ባይወደውም ግን ደዛ ነው አህ ግን ይሄ ጥሩ አይደለም አረ ባይሆንም ግን እንደዛ ነው እኛ መብታቸው መከበር የለበትም ባይመርጡስ እንዴ ባይመርጡስ በገዛ ሀገራቸው ተንገበገቡ እኮ እንዴ መኖር አይችሉም እኛ ቤት ግን በህግ አምላክ ነው በቃ እና አረለ
ሁላችንም ማለቃ ነን ቤትዛ እናንተ ቤት አዎ አባቲ ማለቃ ነው አንቺ ማለቃ ነሽ እናቲ ማለቃ ነሽ ውሻቹ ማለቃ ነው ሁላቹ ማለቃ ነው በቃ ህግ ህግ ነው እኛ ቤት እና ትምርት ቤት ታዲያ ለምንድን ነው ህግ ህግ ያለው ነው እዛም እኮ ህግ ህግ ስለሆነ እና ህግ ህግ ከሆነ ታዲያ ያልመረጡሽን ሰዎች ለምንድን ነው የምታስቀጫቸው ለምን ህግ እንደዛ ስለሆነ እና ከዚህ በኋላ የመረጡሽንም ያልመረጡሽንም በእኩል አይ ታያለሽ ወይስ አታይም አሎ ብራቮ መንግስት ሀገር መለወጥ ከፈለገ ምን ማድረግ አለበት? መለወጥ ከፈለገ መረበሽ ምናምን ካልፈለገ ደግሞ በቃ ለሀገሩ ማሰብ ገልብጠን ሰምተንሻል? መንግስት ብቻውን ሀገር መለወጥ ይችላል? አይችልም በህዝቦቹ ነው መለወጥ የሚችለው ዋን ውሃ ይባላል ለህፃናት በተለይ እቺ በቃ በጣም ፍቱን ነች አይደል? እንዴ አዎ ይሄ ዋን ውሃ ሸልሜሻለሁ እ? لم لم تجي تجي ماشي بسي يجي النات ماشي دسي يالا جوانو هانتاتو በሰዓት 120 ሺህ ጠርሙስ አሽጎ ለገበያ በማቅረብ የማይቆራረጥ የምርት አቅርቦት ሂደት የማይመለስ የጃር ምርትና የተለያዩ ማሸጊያዎችን በሰፊ አማራጮች አቅርቧል ከፍተኛ የምርት ስርጭት አቅም እንዲሁም የመሰረተ ልማትንና ስርዓትን በመገንባት ዋን ውሃ በመላ ሀገሪቱ ከመንግስየውን በላይ በከፍተኛ አቅም ተደራሽ ሆኗል ዋን ውሃ ከአባህዋ ትሬዲንግ የዶንኪ ቲዩብ የዳይመንድ ደረጃ ጋር ነው አንድ ትንፋሽ ትባላለች ጠጡ ግን ለምንድን ነው አንቺ ዶክተር መሆን የፈለግሽ? የታመሙ ሰዎችን መርዳት ስለምፈልግ። በጣም ይገርም ነው። ተክለ ሃይማኖት ሆስፒታል መሪ ቃላቸው አላማችን ህሙማንን መርዳት ነው የሚለው ማከም ሳይሆን መርዳት ነው። አባ ቤት ውስጥ ምን ያበዛል? አለቀነት። ምን? አለቀነት። ቤት ውስጥ እንዛ አለቀ። እንት ያቄ ያወጣው ማን ነው? ዶንኪት እኔ ብቻዬን አይደለም ጥያቄ ማወጣው። እየሰጡኝ ነው እና መልሽላቸው አረ ተጋገዝ ወገን በኋላ ያው መልካቹ ስለሚታይ ለደንነታቹ አጨብጭብ ጸጉርሽን ስትሰሪ ለምን እንደምታለቅሹ ጸጉሬን ያሳመመች ማይስ ለምሰሪ አንተ ለምን ነው ጸጉሬ ለለ ያው መቼስ ወንድ ልጅ አይደለው ተቆርጨው ነው ለምን ለምን ማላጣ ሞት ለምፈልገ አይደለ አረ እኔ ፈልጌ አይደለም ግን እየሸሸ ነው በእናትህ ካባቲ ጋር ተመሳሳይ ነህ እሱም እንዳንተ ነው በይ ቱ በይ ቱ በይ መርቂ ያሳድግልህ በይ ያሳድግልህ በይ መርቂ ያሳድግልህ እጅሽን ጫኝና መርቂ በደም ጫኝ ታች ስክሪን አለ ጫኝ አላማ ልባክ ጋር ይበለ እንደዚህ ያሳድግ እኔ እጄን ወዳታለሁ ምንም እንድትሆንብኛል በለ እዛ ሽቦህን ወሰድና እዛ እጄን ልቆርጠኝ ነው እንዴ ብላኩ ቢያሻው ለመኖሪያ ማረፊያ መጦሪያ ቢያከራዩት ንብረት የድካሙ ውጤት ፊሶን ሪል ስቴት በገንዘቦ ዋጋው የሚያድግ ሀብት ሀገሮ ላይ ይግዙበት ባለግቢ አፓርትማዎችን ለሽያጭ አቅርበናል ለየት የሚያደርገን ጥንቅቅ አድርገን ጨርሰን ማስረከባችን ነው ይምጡና ቤቶን አይተውት ዳሰውት ይፈሉ በ0952787878 አሊያም በ0952797979 ቋሚ ሀብት ይግዙ ፌሶን ሪል ስቴት ብር አለሽ? ያንገት እኮ አይደለም ያልኩሽ ብር ብር የወረቀት ብር የወረቀት አይደለም ራሱ ብሩ ነው ራሱ ብሩ ነው እኮ እሱን የት ነው ብታስቀምጪው እሱን ካነገርኩማ ምኑ ብር ይሆናል ብሩን ግን ቤት ነው እንዴ ብታስቀምጪው ነው ባንክ ቤት ነው ቤት ነው በቃ አትንገሪኝ ችግር የለም እኔ ምኑ ጋር እንደምታስቀምጪው ባላውቅም ዋናው ቤት መሆን ነው መኝታ ቤት ነው ሳሎን ነው ብታስቀምጪው መኝታ ቤት መኝታ ቤት ነው እኔ አት ቦታው እንዳነግሪኝ እኔ ችግር የለም ያንቺ መኝታ ቤት ነው እንደማሚ መኝታ ቤት አራታችንም እኮ አንድ መኝታ ቤት ውስጥ ነው የምንተኛው እንደማንኛውም ኢትዮጵያዊ መኝታ ቤት አሁን ያው ቁም ሳጥን አለ አልጋ ስራ አለ ኮሜዲ ነው አለ ብዙ ጊዜ አንቺ ቃለ ማስቀመጥ የቱን ነው የምትመርጪው ከሶስቱ ኮሜዲ ነው ለም ነው አውቃለሁ እኮ የት እንዳስቀመጥሽው ብሩ ኮሜዲ ነው ውስጥ ነው አይደለም ልቀልድ ነው ወይ ለምን ያቺ
ዛሬ እኔና አንቺ የሚገርም ቦታ ነው ይላል ነግሬሻለሁ አው ዶክተር ሞን ትፈልጊያለሽ አው አሁን ከዚህ ይዤ እሄዳለሁ ታምር ነው የምታዩ እህት ወንድም አለሽ አው ስንት ናችሁ ሁለት ታናሽ ነው ታላቅ እህቴ ታላቅ ነች ወንድሜ ታናሽ ነው የስንት አመት የአንድ አመት ማለት ሊወለድ ሲል እሱ ሴት ይሁን ወንድ ይሁን ጓግተሽ ነበር እኔ ሴት ነበር ያልኩት ግን እንዴት ሴት ተመኘሽ አንቺ ለምን ወንድ ብዙም እንደ ሴት አያጫውትም ለዛ ነው አዎ ብዙም ታይም አይሰጥም አይደል በምን አወቅሽ ግን አንቺ ይሄንን አሁን እናቴ ነች ነገረች ምን ብላ ወንድ በጣም ብዙ አይጫውትም ራሱን ነው የሚያጫውተው ራሱን ነው የሚያጫውተው ወንድ ልጅ አገርሽን ኢትዮጵያን ተወጃታለሽ አዎ ለምን ያበላችሽ እናትሽ ያጠጣችሽ እናትሽ ያሳደገችሽ እናት ግን ከእናቴ በላይ እናቴ ሆነችው ሳልት አሁን ብር እየቆጠብሽ ነው ምንድነው የምታደርጊበት ሳድግ ነው የምጠቀምበት ለምን ጉዳይ እኔ የምፈልገው ነገር ሳድግ ማንንም ስለማይገዛልኝ እሱን ለዛ ነው ማጠራቀመው አንቺ በጣም በጣም ቀድመሽ ነው እዚህ ታዲያ እንደዛ ከሆነ ለምን ዳሽን ባንክ መቆጠብ አጀምሪ አይ ባንክ ትልቅ ሰሆን ነው መቆጠብ መጀመረው ባንክ እኮ አሁን ዳሽን ባንክ የታዳጊዎችና የጻናት የቁጠባ ሂሳብ አለ ይጀምር አይደል ዳሽን ባንክ ህይወት ቀለል ሲል ይመቻዋል አሞሌ ላይትን ይዞላችሁ መጥቷል በተሻለ ጥራት የሚያገለግላችሁ የሞባይል ባንክ መተግበሪያ ለአጠቃቀም ቀላል ፈጣንና ምቹ ሆኖ በአዲስ አማራጭ የተዘጋጀ መተግበሪያ ነው አዲሱ አሞሌ ላይት ከነባሩ መተግበሪያ ጋር ተጨማሪ ሆኖ በፕሌይ ስቶርና አፕ ስቶር የተቀመጠ ሲሆን ድንቅ የሞባይል ባንኪንግ መተግበሪያ ነው ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ እማ ቀለበት አርጋለች ይጇል ያር ለምን እንደ ያረገችው የባለው ማስተዋሻ አዳም እና ሔዋን ቀለበት ተደራርገዋል? አዎ ማ እና ማን ቀለበት ሲያረግ ሰርግ ያረጋል ደም አዳም እና ሔዋን ሰርግ አርገዋል? እንዴ አዎ አራታይ? አዎ ድግስ ነበር? አዎ የት? እንዴ በቃ የንዶነ እንጃ ግን ተደርጓል ሰርግ እሺ ሊሞዚን ነበር በሊሞዚን ሄደዋል? አዎ እሺ ኬክ ቆርሷል? አዎ ምን አይነት ኬክ? እንዴ ኬኩን እንጃ ግን ቆርሷል ቆረሳል እኮ ኬክ ቆርሷል አዳም እና ሔዋን? አዎ እሺ የሰርጋቸው ለት ሙሽራ የሚለው ዘፈን ተከፍቷል? አዎ እሺ ሰው መጥቶ ነበር ድግሱ ላይ? አዎ እንዴ ማን ሳይመጣ ዝም ብሎ ሰርጋቸው እና ከብራሉ እንዴ? እሺ ማን ማን ነው የመጣው ንገሪ። አንዳንድ ሰዎች። ስንት ሰው መጥቷል? 30 ወይንም። እሺ ጅብ መጥቷል ሰርጉ ላይ? አረ ጅብ እኮ ሰው አይደለም። እሺ አንበሳ መጥቷል? አልመጣም። ሰጎን መጣለች? አረ እሱ እነሱ ቀጭኔ አልመጣችም? አረ እነሱ ሚዳቆስ? አረ ካንጋሮ? አአ እና በዛ ሰዓት ካዳምና ከሔዋን ውጪ ሰው ነበር ምድር ላይ? አዎ ስንት ሰው? 30 ምናምን። አንቺ ፈጥረሽ ነው? እኔ ፈጥሬ አይደለም እግዚአብሔር ነው። እግዚአብሔር የፈጠረው አዳምን ነው። ከአዳም የግራ ጎን ሔዋንን ፈጠረ። ከዛ አዳምና ሔዋን ሲወልዱ የወለዱ ሰዎች ሰርግ ላይ ይገኛሉ ማለት እነሱ የወለዷቸው? አዎ። እማና አባ ሪሞት በመያዝ አይስማሙም ይባላል። አዎ። ምንድነው ጉዳዩ? ሪሞት እንዴት ነው እናንተ ቤት ጉዳይ የሆነው? መጀመሪያ ማዬ ተወልዶና ከዛ ተደብቀውልች ከዛ በኋላ እኔ ደሞ አንዳንዴ ለለሱና አንዳንዴ ለሷ ነው መሰራው ከዛ በኋላ መሰራው ወስጂ ከዛ ከደበቀች ቡስ ወስጂ ከዛ ልሰጣውታ አንዳንዴ ለማሚ ነው መሰራው አንድ ቀን ደሞ ደብቆት አባዬ ከዛ ለሷ ሰጣውት እና መፍቴው ምንድነው አሁን በቃ ለሁለቱም መስራት አንድ ቀን ለሱ ከሰራው አንቀለሱ ከሰራው አንድ እሷ ደሞ ይጣለኛል አንቀን ደሞ ለሷ ከሰራው እሱ ደሞ ይጣለኛል ይለወጡብሻል? አዎ። ምን ይሉሻል? ለምሳሌ እናቴ ቅዳሜ ቀን አያቶች ጋር ተስተኛል እሱን አትወስደኝም ካልሰጣት ወይ ሪሞቱን ካልሰጠሻት አትወስድሽም? አዎ። ከዛ ለሱ ደሞ ካልሰጣው ዙራት አይወስደኝም። ዊሊ ወይሽ መቼ ነው የምንሄደው? ዲሰምበር 30 ስንቀን እንቆያለን? 7 ቀን ብቻ። ምን እናያለን? አይፍል ታወር፣ ሻንዘሊዜ፣ ሞናሊዛ፣ ሳክሬኮ። በቃ እነማን ናቸው አብረው መሄድ የሚችሉት? ኢትዮጵያና ኤርትራውያን በአሜሪካ በካናዳ በአውሮፓ በኤዥያና በአውስትራሊያ ያሉ በሙሉ ጆይ ሊያደርጉን ይችላሉ። ለመመዝገብስ በ09 03 46 84 53 ካውሩ ቦታ ያዙ። ሚስጥረኛ ጓደኛለሽ? ማንች በጻልስ የት ነው ሚስጥር የምታወሩት? ትምህርት ቤት ውስጥ ሰርቪስ ውስጥ ማየም ነገረኝ ሚስጥር ለሷ ያስተላልፍኩ እሷ ነች የምትደብቀልኝ ሚስጥሬ።
እንድወድሽ ያረጋይ ነገር በቃ ሐቀኛ ነሽ በጣም ነው ወድሽ የአምስት አመቷ ህፃን ለእልና መስፍን ከኛ ጋር ቆይታ ያረጋች ነው ዛሬ ዶክተር መሆን ፈልጋለሁ ብላለች ተመልካቾቻችን ለእናንተም ለልጆቻችሁ በጣም ኢንስፓየር የሚያረጋ አስደናቂ ነገር ነው ዛሬ እናደርገው ለየት ያለ ቦታ ይዤ ሄዳለሁ በጣም ተወጁ የእናትሽ አለባበስ እሷ ሱፍና ሹሪስ ለብስ አባቴ ደግሞ ቀሚስና ታይት ለብስ ተሳስተሽ አቀያይረሽ ነው አይደለ አይደለም ላዝቃጁ ነው አሁን ወደ ስልክ ጥያቄ ልወስድሽ ነው እሺ 5000 የኢትዮጵያ ብር ለመብላት ዝግጁ ነሽ እሺ ሄሎ እየተፈለክ ነው እሻቱ የሚባል ሰው አለና እሱ እየፈለገ ነው አረ አይደል አይባልም በነሱ ቋንቋ እሻቱ እኮ ዘመዴ ነው አዎ ዘመድነን አባቴ ዘመድነን አባቴ እያለ ነው እግዚአብሔር ያክብርልኝ አሁን ጥያቄ ልጠይቆት ነው ባያችሁ ጥያቄ ልጠይቆት ነው እያለ ነው ህግ ይኖራል ተተክሎ እኔም ወዳለው በቆሎ ጥያቄው ምን አለ ቀለል ብታረጉት የዳኛ ልጅ ሲመጣ ነው ከባድ ጥያቄ የምትሰጡ ሌላ ሞክሩ ባያቸው ሌላ ሞክሩ መልስ የኖራል ተክሎ ወንበዴውን ሁሉ አስተካክሎ እያጫጫብሉ ነው ልክ አይደሉም ግን ያሰጣል ወይ አመሰግናለሁ በጣም እኔ ጌታ አሜን ደናውልልኝ አሜን እዚህ አንቺ ፍርድ ቤት ለምን ትደውያለሽ ፍርድ ቤት ከሄደለም ለምን እንዴስ ለምን ታስጨንቂኛል ሌላ ሰው ጋር ደውይ በይ ማን ጋር መደበኛ ሰው ጋር ደውይ ሴትዮ አልተመለሰም እኮ ነው ታውቂ አባቴ ጋር ማናቸውኝ እነዚህ አያቶቼ ናቸው አያቶቼ ናቸው እንዴ አባትሽ መስሎኝ እኮ ነው አይደለም ተበላ በሀገር አሜሪካ ላላችሁ ዶንኪ ቲዩብ ያመጣውን መልካም ዜና ሰምታችኋል የሀገራችሁ ቡና እጅግ በዘመናዊ ሁኔታ ተቆልቶ ተፈጭቶና ታሽጎ በዋልማርት 1550 ሱቆች ቀርቦላችኋል ለመጪው የታንክስጊቪንግ በዓል ከቤተሰቦና ከወዳጅ ዘመዶ ጋር ሲሰበሰቡ በስጦታ መልክ ቡናማውን ወርቅ ያብርክቱ ከዚህ ተወዳጅ ቡና ጋር ፈጠራ የተሞላበት ፎቶግራፍ ተነስታችሁ ወደ ዶንኪ ቲዩብ እዚህ ስር ባለው ስልክ ብትልኩልን ደግሞ $1000 ሽልማት አዘጋጅተናል እሺ ምን አይነት ጥያቄ ነው የምትጠይቀው ምን አይነት ጥያቄ ነው ያው አጎት ያባትሽ ወንድም ነው የሷ ወንድም ነው ያባት በቃ የነ ቶሎ ቶሎ ቤት በይው የነ ቶሎ ቶሎ ቤት እያለ ነው የነ ቶሎ ቶሎ ቤት ገላግለኝ ግልግዳው ሰንበሌ በቃ ወደዚህ ዳሽን ባንክ የ5000 ብር ሽልማት አበርክቶልሻል ለህፃናት አይምሮ እንዲሆን በስዕል አበጅቶ ያዘጋጀው የአጤ ቴዎድሮስ ታሪክ መሐመድ ሰልማን ያዘጋጀው መጽሐፍ አለ ቆንጆ መጽሐፍ ነው የዳሽን ባንክ የ5000 ብር ሽልማት ቆይ ገና እኮ ነው ጎርፍ ነው ሽልማት ሊጎርፍ ነው ጎበዝ ይሄ ከማን ነው ከኔ ነው የኔው ኪስ ነው እሺ በጣም ሰርፕራይዝ ነው ይሄንን ደግሞ በፊደል የነካሽው ድምጽ ያወጣ የሚያስተምር የፊደል ገበታ ስትነኪው ድምጽ ያወጣል የፊደል ገበታ በጣም ዘመናዊ ነው ማሜ መጫወቻዎችና ፐዝሎች አበርክቶልሻል እናመሰግናለን ማሜ አምገር ነው ይሄ የዶንኪ ቲዩብ ሰርተፍኬት እዚህ ነበርሽ የሚል ማስታወሻ ነው አሁን ሁሉንም ስጦታሽን ማስቀመጥ ትችያለሽ ዶክተር መሆን ፈልጋለሁ ብለሻል ዛሬውኑ ዶክተር ልትሆኚ ነው ግልጽ ነው የድንቅ ልጆች አዘጋጆች ምርጥ ጋውን አሰፍተውልሻል ነይ እስኪ አዎ ጎበዝ አለባበስ ራሱ ትችይበታለሽ እናትዬ ዶክተር ነበር ተመልካቾቻችን ከዶክተር ልዕልና ጋር እጅግ የሚያስደንቅ ልጆቻችሁን የሚያነቃቃ አዲስ ነገር ልናሳያችሁ ነው ዶክተር ላረጋት ነው አብረን እንሄዳለን ተከተሉ እንዴት ናችሁ ሰላም ነው እንዴት ነሽ Thank you so much. ያው መታለች ለልና ዶክተር ናይ ለልና ዶክተር ልትሆኚ ነው ዛሬ ስንተኛ ፎቅ ነው የምንሄደው አንደኛ ፎቅ ነው የምንሄደው ይሄ ህፃናት ተመላላሽ ህክምና የምንወስድበት ክፍላችን ነው ዋው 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 እንዴት ነው የሚያምረው ቆንጆ ነው አይደል ታካሚ ሲመጣ
ምንህ ነው የሚያም ምንድን ነው የሚሰማክ ከዛ በኋላ ደግሞ ዛቃ ታስተኛና ታዳምጫለሽ የልብም ታዳምጫለሽ አተነፋፈሱን ታዳምጫለሽ እንደተማርሽው መድኃኒትም ያስፈልገው ከሆነ ደግሞ መድኃኒት ጽፈሽ ታጅለታለሽ መርፌ ይያለን መርፌ ከዚህ አምጥተሽ ተወጋለሽ ከዚህ ጋር ነው የሚወጋው በደም ስርም ይወጋል በታፋም ይወጋል እነሱ መሃል አንዱን አንቺ ጥሩ ነው የምትይውን ህክምና ታክሚያለሽ ማለት ነው ለታካሚውሽ አሁን ከዚህ በኋላ አንቺ ነሽ ዶክተር እነሱ ሞራፋ ይዛሉ ለይ ሞራፋ ይዛሉ ታክሚናለሽ ማለት አንቺ ምታከሚያለሽ ማው ዶክተር ኮንሽ አንቺ ማከምና ይዝራሽ እንዴ ዶክተሮች ግን አትታከሙም እንዴ ምን አለ ተከማሉኩ ተከማለልኩ እኔ ግን አሞኛል ሙች ለምን ስለምጠነቀቅ እና ደግሞ እግዚአብሔር ስለሚጠብቅሽ ብራቮ ስለዚህ አሁን ወረፋ ሊያዝ አይደል በጣም ጥሩ ሰላም ዶክተር ሰላም ደስ ይላችሁ ዋኑ ሃንጠጡ በሰዓት 120 ሺህ ጠርሙስ አሽጎ ለገበያ በማቅረብ የማይቆራረጥ የምርት አቅርቦት ሂደት የማይመለስ የጃር ምርትና የተለያዩ ማሸጊያዎችን በሰፊ አማራጮች አቅርቧል ከፍተኛ የምርት ስርጭት አቅም እንዲሁም የመሰረተ ልማትንና ስርዓትን በመገንባት ዋን ውሃ በመላ ሀገሪቱ ከመንግስየውን በላይ በከፍተኛ አቅም ተደራሽ ሆኗል ዋን ውሃ ከአባ ህዋ ትሬዲንግ የዶንኪ ቲዩብ የዳይመንድ ደረጃ ጋር ነው አንድ ተንፋሽ ትባላለች ጠጡ ለታታሪ ዘመናው ያን የሚመጥን በየለቱ የምንተጋለት የህይወት መዳረሻ አላለን እርምጃችንን አፍጥኖ መንገዱን የሚያቀና ዘመናው ያኗኗራችን የሚጠይቀውን የሚያሟላ የሚያውቁት አሞሌ እንደ አዲስ ፈጥኖ ተሻሽሎ ለህይወት እንዲመች ታስቦ የተሰራ መፍትሄ አዲሱን አሞሌ ላይት ከአፕ ስቶር እና ከፕሌይ ስቶር አውርዶ ይጠቀሙ ሁሌ በአሞሌ ዊሊ ወይሽ ይ መቼ ነው የምንሄደው ዲሰምበር 30 ስንቀን እንቆያለን 7 ቀን ብቻ ምን ምን እናያለን አይፍል ታወር ሻንዘሊዜ ሞናሊዛ ሳክሬኮ በቃ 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 እነማናቸው አብረው መሄድ የሚችሉት ኢትዮጵያና ኤርትራውያን በአሜሪካ በካናዳ በአውሮፓ በኤዥያና በአውስትራሊያ ያሉ በሙሉ ጆይ ሊያደርጉን ይችላሉ ለመመዝገብስ በ0903468453 ካውሩ ቦታ ያዙ ቢያሻው ለመኖሪያ ማረፊያ መጦሪያ ቢያከራዩት ንብረት የድካሙ ውጤት ፊሶን ሪል ስቴት በገንዘቦ ዋጋው የሚያድግ ሀብት ሀገሮ ላይ ይግዙበት ባለግቢ አፓርትማዎችን ለሽያጭ አቅርበናል ለየት የሚያደርገን ጥንቅቅ አድርገን ጨርሰን ማስረከባችን ነው ይምጡና ቤቶን አይተውት ዳሰውት ይፈሉ በ0952787878 አሊያም በ0952797979 ቋሚ ሀብት ይግዙ ፌሶን ሪል ስቴት በሀገር አሜሪካ ላላችሁ ዶንኪ ቲዩብ ያመጣውን መልካም ዜና ሰምታችኋል የሀገራችሁ ቡና እጅግ በዘመናዊ ሁኔታ ተቆልቶ ተፈጭቶና ታሽጎ በዋልማርት 1550 ሱቆች ቀርቦላችኋል ለመጪው የታንክስጊቪንግ በዓል ከቤተሰቦና ከወዳጅ ዘመዶ ጋር ሲሰበሰቡ በስጦታ መልክ ቡናማውን ወርቅ ያብርክቱ ከዚህ ተወዳጅ ቡና ጋር ፈጠራ የተሞላበት ፎቶግራፍ ተነስታችሁ ወደ ዶንኪ ቲዩብ እዚህ ስር ባለው ስልክ ብትልኩልን ደግሞ $1000 ሽልማት አዘጋጅተናል ለንደን ካፌ ሳተላይት ሬስቶራንትና ኬተሪንግ በዘርፉ ከ19 ዓመት በላይ ቆይተዋል ፍት ያሉ ኬኮችን ምርጥ ምርጥ ኩኪሶችን ጤናማ ዳቦችን ትፈልጋላችሁ የሚጣፍጥ ኬክ አይደለም ፍት ያለ ኬክ ለፈለጋችሁት ዝግጅት እዘዙ ኬክም ኬተሪንግም ለንደን ካፌ ሳተላይት ሬስቶራንትና ኬተሪንግ ምን ነው ስለማመሽ አንዳንድ ነገሮች በልቻለሁ መሰለኝ ለምሳሌ ምን አትክልት ነገር አትክልት ሳይጠበስ እንዳትበይ እሺ ከቤተሰባችሁ ስኳር ያለበት ሰው አለ አዎ አለ ሆኖ አባቴ ሰሞኑን በቂ ረፍት አድርገሻል ወይስ አላደረግሽም እኔ ትንሽ ስራ በዝቶብኝ ነበር ረፍት አላገኘሁም ትንሽ ስራ ቀንሽ ያዞርሻል የድካም ስሜት አለብሽ ትንሽ መንገድ ሲሄድ ይደክመኛል በቃ ትንሽ መንገድ አታብሽ እሺ ተማነስ አለብሽ ትንሽ የሚያዞረኝ ለዛ ነው መሰለኝ ቪንቶ ጠጪ ቀይ ስርም ቢ ቀይ ስርሽ ውሃ በብዛት ጠጪ ወተት ጥርስ ያጠነክራል አጥንት ያጠነክራል እና ወተት መጠጣት አለብሽ እሺ ዶክተር ቶሎ ቶሎ ሽንት ይመጣል? አዎ ይመጣል። እና ሲመጣብሽ ቶሎ ብለሽ ሽንት ቤት መሽናት አለብሽ።
ምግብ ላይ ወጣታ ያለሽ? አዎ። አይ መብዛት የለበት። እና እጅሽን ሳትታጠቢ ምግብ እንዳትበይ። እሺ። አለዛም ይቆጥሻል። እሺ። ደምሽን ለካልሻለሁ። ተንፋሽን ማዳምጥሻለሁ እዛ ጋር ተኝ። እሺ። ተንፍሽ። እናሰጥምሽ እንዴ? አይደለም። አይዞሽ ደህና ነሽ አታስቢ። አሁን ላንቺ መድኃኒት አላዝም። አሁን አንቺ ችግርሽ ውሃ አለመጠጣት በቃ ረፍት አለመኘት እና ምግብ አለመብላት ነው። እና ካስፈልገ ደግሞ ማስቸገሪያ አዘልሻለሁ። ለጊዜው ደህና ነሽ። ተጨማሪ ደግሞ ላብራቶሪ አዘልሻለሁ። በማንኛውም ጊዜም ግን ሕክምና ከፈለግሽ የቀዶ ሕክምና ያዋቂዎች ጽኑ ህሙማን ማንኛውንም የጤና ምርመራ የጽንስና የማህፀን ህክምና ልጆች አሉሽ? አሉኛ ሁለት ልጆች አሉ። እኛ ደግሞ የህፃናት ህክምና አለ። ማንኛውንም ህክምና ከፈለግሽ ወደ ተክለ ሃይማኖት ጠቅላላ ሆስፒታል መምጣት ቻለሽ። ይጠግናል ነሽ ዶክተር። አመሰግናለሁ። መልካም ቀን። ከስንቅ ዓለም የበጎ አድራጎት ማህበር ተወካይ ቴዎድሮስ አየለን ወደዚህ ጋብዛለሁ። ስንቅ ዓለም የተባለው ለምንድን ነው? መልካም ስራ ስንቅ ነው ለማለት ነው። መልካም ስራ ስንቅ ነው። የክፉ ቀን ብቻ ሳይሆን የደግም ቀን ስንቅ ነው አይደል? በጣም አሪፍ። ምንድን ነው የምትሰሩት? ስንቅ ዓለም በጎ አድራጎት ማህበር በአራት ኤሪያዎች ላይ ነው የሚሰራው። በሴቶች ህፃናትና አረጋውያን ላይ ይሰራል። እንደዚሁም ደግሞ በተለየ መልኩ በወጣቶች ላይ ይሰራል። ምክንያቱም የኢትዮጵያ 70% የሚሆነው ማህበረሰብ ወጣት ነው እና እዛ ወጣት ላይ ሊሰራበት ይገባል ብለን ስለምናምን በሰፊው እየሰራን ያለ ነው እዛ ላይ። ምንድን ነው የምትሰሩት? ለምሳሌ ነጻ ትውልድ የሚል አንድ መርሃ ግብር ጀምረናል። በዚህ ነጻ ትውልድ መርሃ ግብር ላይ ወጣቱ ከሱስ ተላቆ አምራች ዜጋ ሀገሩን ወገኑን የሚረከብ ነጻ የሆነ ትውልድ ለመፍጠር እየተንቀሳቀስን ነው ያለው። አንድ ሱስ ያለበት ሰው እናንተ ጋር ቢመጣ ምንድን ነው የምታደርጉት? አንድ ወጣት ወደኛ ማህበር ሲመጣ መጀመሪያ ትሬኒንግ ይሰጠዋል፣ ኮች ይደረጋል። ከዛ በኋላ ደግሞ አሁን ያሰብነው ማዕከል አለ። እዛ በመግባት አገር ተረካቢ የሚሆንበትን አምራች የሚሆንበትን ስልጠናዎችን ሶፍት ስኪል እና ሃርድ ስኪል እንዲያገኝ አድርገ ነው። ከዛ በኋላ ደግሞ ብቁ ነው ስንለው ወደ ማህበረሰቡ ይቀላቀልና ወደ ስራ እንዲሰማራ እናደርገዋለን ማለት ነው። እንደው መጨረሻ ማስተላለፍ የምትፈልገው መልእክት ካለ ድል ስጥ። ያው ሁላችንም እንደምናውቀው አገራችን ኢትዮጵያ ነጻ የሆነች አገር ናት። አባቶቻችን በነጻነት ነው ያስተላለፉልን። ስለዚህ በተለያዩ ነገሮች የተጠመደውን ወጣት ነጻ አድርገን ለሀገር ተረካቢ አምራች ትውልድ እንዲሆን አብረን በጋራ እንቁም እንስራላለሁ። አመሰግናለሁ።